ገንዘብ ይሮጣ በመጥፎ ትዝታነት የምታስተውሳቸው በጥሩ ውጤትነት የማትሰነጋቸው ውድዶች ማሉ። መርሳትም አልፈልጋቸው ያው ሁለት ናቸው። የመጀመሪያ ጁኒየር ለንደን ነበር የደንብሮ ላይ ሮጥኩት። የመጀመሪያው ውድድር እሱን ሳላስቦ ነበር ያሸነፍኩት። የባለፈው ደግሞ የ1500 ሊከርድ እንጃ ሊ ያስደስተኛል። መርሳትም ፈልገው ውድድር ደግሞ ለንደን ላይ በጣም ተዘጋጅቼ ነበር ከዚህ ሄድኩት። ብዙ ማለት ትሬኒንግ እስከ ማለት በጣም ከምንገል መግለጽ ከመያቅተኝ በላይ ነው ሰራይ ነበር እዚህ ማለት ነው። በነዛ እጄ ያው ጉዳት አጋጥሞኝ ከውድድሩ ውጪ ነበር የሆንኩት። እሱ በጣም ሰቆጣ።